የዘር ማንዘር ክፉ መንፈስ አሃ የዘር ማንዘር ነው እስኪ አሳይ እስኪ ለቀቀው እስኪ እስኪ እንድትጎሳቆል ስራ እንዳትሰራ ያደረጋት ስራ እንዳትይዝ ፈልጋለሁ ለብሳ እንዳምርባት ቢሮ እንዳትገባ ኩሽና እንድትቀር የማንም ጋራድ እንድትሆን ከተዳራ እንድትስማማ እንድትጣጣ የታገኛት ለባብሳ ተኳኩላ ለባብሳ አገኛት 17 አመት ልጇን መግደል የትኛውን ልጇን የመጀመሪያ ልትገለው ትፈልጋለች ልጇን ለብዙ አመታት በስኬትና በደስታ እንዳትኖር ያደረጋት ክፉ አጋንንት በኢየሱስ ክርስቶስ ስም ተመታ። ሰዓት አልቋል። ወረዚ እይ ለቀጣ ነው። ነጻ አንሳት እንኳን ደስ አለሽ በስመ አብ ወወልድ ወመንፈስ ቅዱስ አይዞሽ ወለላ በስመ አብ ወወልድ ወመንፈስ ቅዱስ ምን ሆነሽ እንደዛ አለሽ ምን ነው ፈኝቼ እንቅልፍ ወስደሽ ነበር አዎ እንቅልፍ ወስደኝ ከሆነ ሰው ጋር የሆኑ ሰዎች እየታገሉኝ ነበር የሆኑ ሰዎች መጥነ ታከብሻል እሺ እና የሆነ እኔ እንጃ የሆነ ደም ነገር አየሽ አዎ በጣም እንደሚረጭ ነገር ያማን ነው ይሄ እዚህ ጋር ቆመሽ ወንድሜ ነው ይሄኛውስ ይሄ አጎቴ ልጅ ነው ይሄ ደግሞ ወንድሜ ነው ኑ ሰላም ብሏል እንኳን ደስ አለሽ ብሏል ኑ እቺ ደግሞ እንዴ ነው እቺ ደግሞ እንኳን ደስ አርባሁለት አጋንንት አለባት 142 አጋንንት ጭፍራ አጋንንት ና እጁታ ስሯ ልግሮታ ስሯ አንድ መቶ 142 ጭፍራ ምን አረካት ነው ያልኩ ዘመኗን ሙሉ አዝና እንድትኖር እሺ ከትዳሯን ተስማምታ እንድትኖር እሺ ምን አረኳት ሶስት ልጆች ሰጠኋት ትዳር ሰጠኋት አሃ አይነስውር ማረክ ትፈልጋለህ እውር ማረክ ትፈልጋለህ ደማቅበስ ትዳሯን በጠበጥከው መበጥበጥ አሃ ልጇን መግደል ለመግደል የትኛውን ልጇን ነው የምትፈልገው አጋለጣት የትኛውን ልጇን የመጀመሪያ ልትገለው ትፈልጋለህ ልጇን በምን ገባችሁበት ሶስት አጅ አሃ የዘር ማንዘር ነው እስኪ አሳይ እስኪ ልቀቀው እስኪ ተነስኩ የዘርማንዘር አጋዥና አንተ አጋዥና ኦኬ አሁን አንተ መጀመሪያ ልጇን መግደል ትፈልጋለህ ትዳሯን መበጥበጥ ትፈልጋለህ እሷን መግደል ትፈልጋለህ ስራ እንዳትይዝ ትፈልጋለህ ኦኬ ለብሳ እንዳያምርባት በምን ገባችሁባት ቢሮ እንዳትገባ ኩሽና እንድትቀር የማንም ጋራድ እንድትሆን የፈለግከው በምን ገባችሁ ውስጧ እንዴት አገኛት ለባብሳ ተኳኩላ ለባብሳ አገኛት ኦኬ 17 አመት ሰዓትህ አልቋል ወረዚ እኝ
ልቀቃት እና ሄደው ፍሪ ጂሰስ ይችላል ይችላል በያለው በነገሬ ላይ ቃል ከአፉ ይውጣ አንቺ ከሰማይ የሞተው ተነስቶ የለም ወይ አውጣው ድግምትን ካፉ አውጣው ቀናብር አውጣው ያበሏት አለ አውጣው አውጣው ወጣ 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 ለጌታ ለኢየሱስ ክርስቶስ ክብር ይሁን። ማን ነው ስሟ? ወለላ ወለላ። ጌታ ጋር ነው የመጣችሁት? ከጎጃም ከጎጃም። አዎ ምን ነው አዲስ አበባ ነው። ወለላ ተነሽ ተፈተሻል። ነፃ አንሳት። እንኳን ደስ አለሽ። በስመ አብ ወወልድ ወመንፈስ ቅዱስ። ሳይዝሽ ወለላ በስመ አብ ወወልድ ወመንፈስ ቅዱስ። ምን ሆነሽ እንደዛ አልሽ? ምን ነው? ተኝቼ እንቅልፍ እንቅልፍ ነታች እንቅልፍ። ኦኬ እንቅልፍ ተኝተሽ ነበር? አሁን ጭልጥ አርጎ ወሰደሽ? የሆነ እንጂ እንቅልፍ ወስደሽ ነበር? አዎ እንቅልፍ ወስደሽ ከሆነ ሰው ጋር የሆኑ ሰዎች እየታገሉኝ ነበር። የሆኑ ሰዎች ይመጡና ይታገሉሻል? እሺ። እና የሆነ እኔ እንጂ የሆነ ደም ነገር የሆነ ደም ነገር አየሽ? አዎ። ደሙ እንዴት ነበር? የሆነስ ሲወጋ እንደሚረጭ ነገር። ኦኬ እንደዚህ ሲወጋ እንደሚረጭ። እኔ ጋር ግን አይደርስም። እና እኔ ልቀበለው ይሄድኩ። ያ ማን ነው ይሄ? ይሄ እዚህ ጋር የቆመ ሰው ወንድሜ ነው። ይሄኛውስ? ይሄ አጎቴ ልጅ ነው። ይሄ ደግሞ ወንድሜ ነው። ኑ ሰላም ብሏት እንኳን ደስ አለሽ ብሏት። ኑ እቺ ደግሞ እንዴ ናት? እቺ ደግሞ እንኳን ደስ አለሽ። ሰይ አዎ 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 ተመልከቱ። ሃሌሉያ። ይሄ ምንሽ ነው? ወለላ ወንድምሽ? ይሄኛውስ? ያጎቴ ልጅ። ያጎትሽ ልጅ? እቺ ስህቴ? የባለ የወንድሜ ባለቤት። የሱ ባለቤት ነች። እቺ ስህቴ? እህቴ ናት። እያለቀሰች ነው። አይሻ እህትሽ ናት? የኔ የሱ ታላቅ ነች። እያለቀሰች ነው። አይዞሽ ኢየሱስ ክርስቶስ እንባሽን አብሷል። ይወዳቸዋል። አሜን አሜን። ክርስቶስ የዓለም ሁሉ መድኃኒት ይወዳቸዋል። አሜን። እቺ ሴት ታብድ ነበረ፣ ግን ጌታ ዛሬ ፈታት። ወለላ ነፃ ነቻው። እንኳን ደስ አለሽ። ያዳነሽ ክርስቶስ ነው። አሜን ትያለሽ? አሜን። ደስ አለሽ? አሜን። አዎ አሜን። ማን ነው ስምህ አንተ? እኔ ዘመኑ። ዘመኑ? አዎ። አንቺስ? ሰብለ። አንተስ ወንድሜ? ሰለይ። ምንድነው ሃይማኖታችሁ? ኦርቶዶክስ። ኦርቶዶክስ። እግዚአብሔር ኦርቶዶክስን ይባርክ። አሜን። ዛሬ ግን እሷን የፈታው ሃይማኖት አይደለም፣ የፈታት የዓለም ሁሉ መድኃኒት ክርስቶስ ኢየሱስ ፈታት እንጂ እቺ ሰው ከጥቅሞጫ ነበር የምትሆነው። ጌታ ግን ደረሰላት። አሜን። ደስ አላችሁ? እስቲ እልልታ ለጌታ አምጧ ለክርስቶስ። ይኸውላችሁ አንድ ነገር ብቻ ነግራችኋለሁ። በልጁ በኢየሱስ ክርስቶስ ያመነ የዘላለም ሕይወት አለው። ያላመነ ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም ይላል። በጌታ በኢየሱስ ክርስቶስ ለማመን ሕይወታችሁን ስጡ። ሃይማኖት ጴንጤ ሆነ ኦርቶዶክስ ሆነ የሃይማኖት ጉዳይ አይደለም፣ የሕይወት ጉዳይ ነው። ሰው የዘላለም ሕይወት የሚያገኘው ኢየሱስ ክርስቶስን አዳኙ አድርጎ በመስቀል ላይ የተሰራውን ስራ አምኖ እሱን ሲከተል ነው። ስለዚህ ክርስቶስን ተከተሉ። አሜን አሜን። እሺ አሜን። ደስ ብሏችኋል? በጣም በቃ። ከዚህ በኋላ ወለላ ስራ የት ነበር በፊት ምሰሪ? ወለላ ቤት ነሽ? ቤት ነሽ? ስራ ምንም ሰሪም ነበር በፊትም? ባለቤትሽ የት ነው ያለው? ክፍለ ሀገር ነው። ሹፌር ነው። ሹፌር ነው። የት ነው አሁን ያለው በአሁን ሰዓት? አሁን ከደብረ ማርቆስ ወደ አዲስ አበባ እየመጣ እየመጣ ነው ገና። ኦኬ ኦኬ ኦኬ። እንዴት መጣችሁ? እስቲ ማን ነው ያመጣሽ? አንቺ በጌታ ነሽ? ዛሬ ድል አድርገሻል። አሜን። በተለይ እሷን ዜሮ ላይ ያረግ የፈለገውን ወገቡን ወቅተሻል። አሜን። በደሙ ሸፍኛለሁ አንቺ። አሜን አሜን። በያ አሜን። እንኳን ደስ አለሽ። አሜን። ምንሽ ነች እሷ? የባለቤት እህት ናት። ያንቺ ባለቤት እህት? አዎ። ባለቤትሽስ በጌታ ነው? አይደለም። ወንጌል እንዴት አልነገርሽውም ለሱ? ሰምቷል፣ ብዙ ጊዜ ሰምቷል። ስለዚህ ቅርብ ነው፣ ወደ ጌታ ቅርብ ነው። የትም አይሄዱ። እዚህ ውስጥ ያሉ የምታያቸው ጠቅላላ ወደ ጌታ ይመጣሉ። አሜን። ልክ እንዳንቺ። አሜን። እንደዚህ የምታያቸው
ጠቅለ አንድ አይቀርም አሜን አሜን በያ አሜን ጌታ ነው አሜን ኢየሱስ ይባረክ አሜን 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 ሰው በነገራችን ላይ እኛኮ አንድ ነገር ልንገራችሁ ቅዱሳን ወንድሞችና አቶች ባንዊንቲንግ ቲቪ ቻናል የምታዩ እኔ በየልናገር አይምሮ የጎደለኝ ሰው ስለሆንኩ አይደለም ህይወቴን ለጌታ የሰጠሁት መሆን ይችላል እንደማንም ሰው ግን እውነት ገብቶኝ ነው ኢየሱስ ክርስቶስ ብቻ ጌታ ነው እርሱን በመቀበል የሚገኝ ዘላለም ህይወት ለማግኘት ህይወቴን ሰጠው ይሄንን ማድረግ ደግሞ ሃይማኖት መቀየር ወይም ደግሞ ሃይማኖተኛ መሆን አይደለም የህይወት የነፍስ ጉዳይ ነው ያለ ኢየሱስ ሰይጣን ይጫወትብናል ከሰይጣን ምናመልጠው ወደ ክርስቶስ ጠጋ ስንል ነው እጋብዛችኋለሁ ይሄንን ጌታ ተቀበሉ እግዚአብሔር ይባርካችሁ ደስ ብሎኛል ሂዱ ወደ ቦታችሁ ተቀመጡ ሃሌሉያ ወንድሜ ካሱ ካሳ የሚባል ሰው የት ነው የምታውቀው አገር ቤት የት አገር ነው አገሩ ጎጃም አገምድር ወንድሜ አንተ ራስ ታስራል እግዚአብሔር መንፈስ ይናገረኛል ታስራል የሚገርመው ነገር 1 2 3 4 5 ወር በኋላ ከጭንቅላት ጀምሮ በግራ በኩል ከፍሎ በሽታ ይጀምራል ዊልቸር ላይ ተቀምጣ ያለው ምክንያቱም እዚህና እዚህ ጋር ህመማ ያለው እነት ነው እነት ጉልበትና ግረና ያለው አዎ ግረና ያመኛል ወገቤንም ያመኛል አንተ ራስ አሁን ታስራል ሰው ነው ያሰረ መፈታት ትፈልጋለህ እነት አሜን አሜን ኢየሱስ ይወዳል አሜን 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 የነቢያት እጅ Thank you Jesus. Hey yeah. Aha. Era tajam jalasi. Nasibana. Amen. Walala. Lemidir mitalekshu. Ha? Aizush. Aizush. Abatishin osu. Natim yelleny baba. Unkwan desala bewa. እንኳን ደስ አለ ነይ ቀፊው ነይ ለቀፊው እኔ ክርስቶስ ፈጣን አንቺ ማ ተፈታሽ ለምን ወለላ አንቺ እኮ ተፈታሽ ያንቺ አለቀ እሱም አሁን ተፈታ ሰው አስሮት ነበር በዊልቸር እየተገፋ ነበር ከአምስት ወር በኋላ የሚሄደው ነገሩ ተገልብጧል አሜን አሜን አይታሰርም ገና ለብዙዎች አባት ይሆናል አሜን ታሪኩ ተቀይሯል ተፈቷል እሱ ያለቅሳል ወለላ ታለቅሳለች ደስ አላችሁ ዛሬ እናንተ ቀን ነው በቃ አሜን ቀኗ ለእናንተ ጻፏት ራሱ የመፈታታችሁ ቀን ለጌታ የደረቋጥን ተስፋ ለላቸው ለክብር ሆነው ዛሬ ለምለመው ያለቀ ጉዳይ የሞተ ነገር ህይወት ያገኛል ጌታ ሲናከ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።